መንፈስ ቅዱስ ይእቴኒ ወተድፈኒ ወለዓለመ ዓለም አሜን። በኦርቶዶክስ ተዋህዶ እምነት ተከታዮች ዘንድ የዛሬዋ ዕለት ልዩ ስፍራ የሚሰጣት ናት። ዛሬ ከማለዳው አንስቶም በመላው ዓለም ላይ በሚገኙ የኦርቶዶክስ ተዋህዶ አብያተ ክርስቲያናትና ገዳማት ኢየሱስ ክርስቶስ ለሰው ልጆች በመስቀል ላይ የከፈለው መስዋዕትነት የሚያስታውሱ የተለያዩ መንፈሳዊ ሥነ ሥርዓቶችን አካሂደዋል። በኦርቶዶክስ ተዋህዶ ቤተ ክርስቲያን አስተምሮ መሠረትም ይህች ዕለት የድህነት መነሻ ናት። ይህ ቀን የድህነት ቀን ይባላል። ይህ ቀን የቤዛ ቀን ይባላል። ይህ ቀን ምንም ክፉ ሥራ ሳይሰራ፣ ምንም በደል ሳይበድል፣ ምንም ማንንም ሳይበድል ለእኛ ለኃጢአተኞች፣ ለበደለኞች፣ ለክፉዎች ሰዎች ሲል ራሱን አሳልፎ የሰጠበት ራሱ ሙቶ ሞታችንን የሞተበት ራሱ የእኛን ሞት ሙቶ ለእኛ ሕይወት የሰጠበት ቀን ስለሆነ ዛሬ ሁላችንም ከሌሊቱ ጀምረን እያለቀስን እያነባን ግብረ ሕማሙን እያነበብን መልክአ ሕማማቱን በዜማ እያዜምን እናለቅሳለን፣ እንጸልያለን። የዛሬ ቀን በጥንት ተፈጥሮ የጠፋው ሰው በአዲስ ተፈጥሮ የተፈጠረበት ቀን ነው። ሰው ድጋሜ የተፈጠረበት ቀን ነው። በአዲስ ኪዳን ያ ሰው እንደዛ የሌለ የተባለለት ሰው በድሎ በለስ በልቶ ከገነት ጀርባ ከአትክልቱ ጓሮ ሸሽቶ ነበር። አሁን እነዛ እግሮች ፍለጋ መጥቶ መስቀል ላይ ያዋሉበት ቀን ነው። ዛሬ እግዚአብሔር ፍጥረቱን ሁሉ በሲኦል ተከማችቶ አግኝቶት ወደ ገነት ያስገባበት ቀን ነው። አዳምን በገነት ውስጥ የት ነህ ብሎ የፈለገው እግር በቀነቱ የተሸነከረበት ቀን ነው። ዓለምን በመሃል እጆቹ የያዘ እግዚአብሔር እጆቹ በችንካር ላይ የዋሉበት ቀን ነው። የሃይማኖቱ ተከታዮች የክርስቶስን ፍቅር በሕይወታቸው ሁሉ ማሰብ እንደሚገባቸውም በሃይማኖቱ አባቶች ይነሳል። ይህን ዘመን በጋራ እንድናልፈው፣ ይህን ዘመን እጅ ለእጅ ተያይዘን እንድናልፈው መተሳሰብ ያስፈልጋል፣ መደጋገፍ ያስፈልጋል። ክፋትን፣ ተንኮልን፣ በቀልን፣ ቂምን፣ በቀልን ሁሉ ትተን እግዚአብሔር እንዲረዳን በጸሎት ይህን ዘመን እንድናልፈው መተጋገዝ አለብን፣ መተሳሰብ አለብን። ምእመናን ይህንን ቀን የሚያስቡት በዚች ቀን ተነሳሽነት ሕይወታቸውን በሙሉ ክርስቶስን ለብሰው ነው መኖር ያለባቸው። ክርስቶስ ፍቅር ነው፣ ሰላም ነው፣ ሕይወት ነው፣ ደህንነት ነው። ስለዚህ ይህን ሁሉ የተደረገውን ቤዛ ዋጋ የተከፈለለትን ዕለት ያለማበላሸት ይኖራሉ። ቅዱስ ጳውሎስ ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት ማለት ደግማችሁ አትውደቁ ማለት ነው። መጀመሪያ ወድቆ ነበር፣ እግዚአብሔር አነሳው። ከዚህ በኋላ ሰው ቢወድቅ ተጠያቂ ነው የሚሆነው። ስለዚህ ከዚህ በኋላ ልብሱን ላለማውለቅ፣ ክብሩን ላለመጣል እግዚአብሔር የሰጠውን ክብር ይዞ በምግባርና በትሩፋት በመንፈሳዊ ሰብዕና ፍጹም በሆነ ትሑት ማንነት እግዚአብሔርን በመፍራትና እግዚአብሔር ለእሱ ያደረገለትን እሱ ደግሞ ለሌሎች በማድረግ ሊኖር ያስፈልጋል እና ስቅለት ዛሬ ይታይ፣ ድህነት ዛሬ ይገለጥ፣ ዛሬ ዲያብሎስ ሽንፈት ይታወጅ፣ ዛሬ የሞት መሸነፍ ይታወጅ እንጂ በሕይወታችን ዘመን ሁሉ ለዘላለም እያንጸባረቅ ነው የምንኖረው ቀን ይሄ ነው። በዕለቱ ያገኘናቸው ምእመናንም ለኢትዮጵያ ሰላም ሁሉም ሊተጋ ይገባል፣ የክርስቶስንም ምሳሌ መከተል ያስፈልጋል ብለውናል። ክርስቶስ ለእኛ ሲል መከራን የተቀበለበት እርሱ ኃጢአት ሳይኖርበት ለሰው ልጆች ሲል ለሰው ልጆች ፍቅሩን የገለጸበት ስቃዩን መከራውን የምናስብበት ቀን ነው። ለሰው ልጅ ያለው የሰው ልጅ ነው። ክርስቶስ ያስተማረን ለእኔ እንደምታደርጉት እዚህ አጠገባችሁ ለአንዱ ሰው አድርጉ ብሏል። እሱን እንደምንወደው እሱን እንደምንፈራው ቅርባችን ላለ ለሁሉም ሰው እንድረስ። በተለይ በዚህ አስከፊ ዘመን አንደኛ ኮሮና ባለበት ዘመን፣ ሁለተኛ ወገኖቻችን ብዙ ነገር ደረሰባቸው ያለን እየሰማን ባለንበት ዘመን ሁላችንም ለሁላችንም መከታ መሆን አለብን፣ አለኝታና ደራሽ መሆን አለብን እንላለን። እግዚአብሔር ለሁላችንም ነው ለዓለም ሕዝብ ነው የተሰቀለው ዛሬ ለሁላችን ቀይ ጥቁር ብሎ ሳይሆን ብሔር ብሎ ሳይሆን ለሁላችን ለዓለም ሕዝብ ነው የተሰቀለውና ያን የድሮውን ፍቅራችንን የድሮ እንደዚህ ተሰብስበን የምንሆንበትን የፍቅር አንድ የልብ ፍቅር ሰጥቶን መድኃኒዓለም ለዚህ አብቃን። አሁንም ነው የምለው ያን ነው እኔ። በተለይም በኢትዮጵያ እየታየ ያለውን የአብሮነትን ፈተና ለመሻገር ከምንጊዜውም በላይ አብሮነትን ማጠናከር ያሻልም ነው ያሉት የኢትዮጵያ ኦርቶዶክስ ተዋህዶ የሃይማኖት አባቶች። በአሁኑ ሰዓት በኢትዮጵያ ሀገራችን ምንም እንደ ጌታ እንደ ኢየሱስ ክርስቶስ ኃጢአት ሳይሰሩ በደል ሳይፈጽሙ
ሰዎቹ በሰዎች ላይ እየፈረዱባቸው፣ ሰዎቹ ሰዎችን እየገደሏቸው፣ ሰዎቹ አሳልፈው እየሰጧቸው ለጎራዴ፣ ለሰይፍ፣ ለሞት፣ ለስቅላት እየዳረጓቸው ስለሆነ በመቀጠል ብዙ ሰዎች ከቀያቸው ተሰደው እየተንገላቱ እየተራቡ እየተጠሙ ስለሆነ ሲቀጥል ደግሞ ሀገሪቷ በመታወክ ላይ ስላለች ሀገራችን እንደ ኢየሩሳሌም ዳዊት እንደጸለየላት ሁሉ እኛም ለሀገራችን ለኢትዮጵያ እየጸለይን ነው ያለ። ሁሉም ሰው ስለ ፍቅር ይናገር፣ ስለ ፍቅር ያቀንቅን። ፍቅርን ይኖር፣ ፍቅርን ይምሰል፣ ክርስቶስን መምሰል ማለት ነው። ሞት አይቀርምና ከዛም በኋላ ምንም አይነት አመክሮ የለም። በዘመድና በዘር የሚገባበት መንግስተ ሰማያት የለም። በጎጥና በወገን የሚወረስ ርስት በሰማይ የለም። በሰማይ የሚወረሰው ርስት የክርስቶስን ስጋና ደም መመገብ፣ ክርስቶስን በመምሰል ነው። ስለዚህ ዘረኞች እግዚአብሔርን መንግስት አይወርሱም እና ዘረኝነት ቢቆም፣ ብሔርተኝነት ቢቆም፣ ጭፍንነት ቢቆም፣ ነፍሰ ገዳይነት ቢቆም፣ ጭካኔ ቢቆም